ተያያችሁ እርስ በርስ ስኮረማማላችሁ አይደል? ስማኝ ጆ አንድ ጆን ዳንኤል ጃኒ ስሚ ጆን ዳንኤል ይኸው ጃኒ ይቅርታ በላት። ዝም በይ ታውልቅ መነጽር አድርገህ ይቅርታ አልላት። አንተም አውልቅ። እኔማ ይቅርታ ልል ነው። እሷ መነጽር አድርገህ ይቅርታ ትበለኝ። እኔ አውልቃለሁ ካረገች አሁን እዚህ ጋር ፋሚሊ ነው ዲስሪስፔክት እያደረጋችሁ አውልቂ። አርግ መነጽርህን አርግ። አንተ ችግር የለም ይቅርታ በላት። ከዛ ኢየሱስን ይደብረኛል ያልኩህን ካላረግ ኢየሱስን ይደብረኛል። ጃኒ አውልቂ። አቡ በእናትህ ሲያስጠሉ አስወልቅልኝ ነው። በቃ ተይው። አንዴ ምን አለ ዝም ብትሉ። ካወለቀች ካረገች እሷ ይቅርታ አትጠይቀኝ። እኔ መነጽራ እኮ በቃ እሷ እንትን ትላለች። ልሸነፍሽ በቃ ተሸነፊ። እግዚአብሔር ይስጥሽ በል ለአንተ ስል እሺ፣ እግዚአብሔር ሽበት አልወድም። ቀጥል ጃኒ፣ አስቀየምኩሽ፣ ይቅርታ። አንተ የጉማሬ ቂጥ ነሽ። እግዚአብሔር ቂጥ ነሽ። ዘፈን አትክፈት። ምን አረብ እውነት አስቀየምከው። ምን ሆነክ ነው ጆ? በቃ ለምን ዘፈን ትከፍታለሽ? እንደዚህ ብሎ የወጣው እኮ ምሳደብ መስሎት እኮ ለምን ዘፈኑን ትከፍታለክ? ምን አረብኝ ነው? ምን አረብ ይቅርታ አልኩኝ። ይኸው በላልከኝ አይደል? ይቅርታ አልኩኝ። ይኸው ምን አረብ ዘፈን ማታዳምጡ ነው? እኔ ተሰቃየሁ እኮ። እኔ ምን አገባኝ? ምን ሲያንከፍትም ዘፈን ለምን ወር አትጣሉም? አያገባኝም። እኔ ጨጓራ የተቃጠለ እኮ ክርስቶስን አያገባኝም። በስመ አብ። ወይ ደህና ጌም አልተጫወትኩኝ ወይ እንትን አላልኩኝ። ዳን ይኸው አልኩኝ ነው። እሷ ግን ይኸው እየሳቀች ምንም መልስ አልሰጠች። ፈገግታ ይበልጣልሽ ከይቅርታ። ጥሩ ፊት ማሳየት ከፍትፍቱ ፊቱ ይባላል አያቶቻችን ሲተርቱ። እና እኔ ሁሌም ስትመጣ ፊቴ ፈገግ እንዳለ ነው። ግን ለቤተሰብ ክብር ይኖረሽ። የለም እኮ እንትን ብሏል። አንዳንዴ ቀልድና ሲቀለድብና ስንቀልድ ማወቅ አለን። ይኸው ይቅርታ ጃኒ፣ ይቅርታ ይኸው ጃኒ፣ ይቅርታ በቃ አለቀ። ቀጥላ ታዲያ ምን ነው? በቃ አለቀ። በይ ይቅርታ ቢያንስ እኔ ይቅርታ ማለት አለብኝ ግዴታ። እሱ እኮ ነው እኔማ ጥሩኝ ሲወጣም እኮ እሺ ይቅርታ ጆን ዳንኤል ይቅርታ። ምንም አይደለም፣ ይቅር ብዬሻለሁ። ምንም አይደለም። ያጠፋ ሰውን ይቅርታ የሚጠይቀው ይቅር ብዬሻለሁ። ችግር የለም። እኔም ይቅርታ አድርጌልሃለሁ ላጠፋው ጥፋት። አይ እኔ ከምለውንማ ትድገሚያ ሲስተር ቀዳሙ መድገም ሳይሆን እኔና